የተከበራችሁ የማገር መገናኛ ታዳሚዎች በሙሉ የማገር እንግዳ በተሰኘው ፕሮግራማችን የመስከረም አበራ ክፍል 2 በነገው ዕለት ሰኞ ማርች 7 2022 ይለቀቃል። ራሽናል መሆን ነው ስሜታዊነትን ማስወረድ መጀመሪያ። በፖለቲካ ውስጥ ጎላ ብሎ የሚታዩ የሚታወቁት ድርጅቶች አሰላለፋቸው እንዴት ይታያል? እንዴት ይሆናል? ሙልጭልጭሉ ባላው ነው ያውን ዘመን የፖለቲካ መለያው ደግሞ መሙለጭለጭ ነው። ጠብቁ እንዳያመልጣችሁ። ጥልቅ የሆኑ የአማራው ጉዳይ ውይይቶች ተደርገዋል ከመስከረም አበራ ጋር ማገር መገናኛ።